ክፍል 6 ሁሉም ሰው ደስተኛ ለመሆን ዝግጁ ነው። ነገር ግን ደስታም በልክ መሆን አለበት። ትንሽ ስኬታማ የሆነ ሰው የምታውቁ ከሆነ ያ ስኬት ውስጣቸው ገብቶ መሬት ላይ ካለው እነታ ጋር አራርቋቸው ይሆን ብላችሁ ታስቡ ይሆናል። ይሄ ሎ ኦፍ ግራንዲዮሲቲ ይባላል። የማይክል ኢስነርን ታሪክ መውሰድ እንችላለን። ማይክል እንደ አውሮፓውያን አቆጣጠር በ1976 በአንድ ታዋቂ የቴሌቪዥን ጣቢያ ከፍተኛ አመራር ከመሆን ወደ ፓራማውንት ፊልም ስቱዲዮ አመራርነት ተሻገረ። በዚያን ጊዜ ፓራማውንት እንደ ድርጅት ትልቅ ደረጃ የነበረበት በሆሊውድ ውስጥ መሪ ስቱዲዮ የነበረበት ጊዜ ነበር። እንደ አውሮፓውያን አቆጣጠር በ1984 ኢስነር የዲዝኒ አዲሱ ሲኢኦ ሆነ። እናም 15 እጅግ በጣም ተወዳጅ የሆኑ ፊልሞችን አወጣ። ከዚህም በተጨማሪ ኢስነር የድርጅቱን ካታሎግ ለቪዲዮ ማስታወቂያነት መጠቀም የሚለውን ሐሳብም አመጣቷል። በኢስነር አይን የነካው ነገር ሁሉ ወርቅ ሆኖለታል። ከዚያ ግን ትኩረቱን የፊልም ፓርኮች መገንባት ላይና ፈረንሳይ ውስጥ የሚከፈተው ዩሮ ዲዝኒ ላይ ያደረገ። ይሄ እርምጃው ግን ስኬታማ አልነበረ። ኢስነር ግን ጥፋተኝነቱን ወደ ሌላ ሰው ለማዞር አላመነታም። እንደ አውሮፓውያን አቆጣጠር በ1994 አብሮት ይሰራ የነበረውንና ላዮን ኪንግን ጨምሮ ብዙ ታዋቂና ተወዳጅ ፊልሞች እንዲዘጋጁ ያደረገውን ጄፍሪ ካትዘንበርግን በማባረር አጠቃላይ የፊልም ኢንዱስትሪውን አስደነገጠ። ኢስነር ያሁን ለመግዛት ፈቃደኛም አልነበረም። ከዚያ ይልቅ ጎይ ተሰኘ የዲዝኒ የራሱ የኢንተርኔት ፖርታልን ፈጠረ። ይሄ ሌላ በጣም ብዙ ገንዘብ ያስወጣቸው ፕሮጀክት ነበር። ካትዘንበርግም ዲዝኒን ከሶ የተለያዩ ጥቅማ ጥቅሞችን ጨምሮ ወደ 280 ሚሊዮን ዶላር ካሳ ተቀብሏል። የፒክሳር ሲኢኦ የነበረው ስቲቭ ጆብሰንም በኢስነር አስቸጋሪ ባህሪ ምክንያት ካትዘንበርግ ድጋሚ ከዲዝኒ ጋር አልሰራም ማለቱንም ተናግሯል። በመጨረሻም የዲዝኒ የአክሲዮን ዋጋ እየቀነሰ መጣ። ከዚያ መስከረም 2005 ኢስነር ከቦርድ አባልነት እንዲወጣ ተደረገ። እንደ ቲቪ እና የፊልም ባለሙያ ኢስነር የአሜሪካ ደንበኞቻቸውን ማስደሰት ችሎ ነበር። ከዚያ በኋላ ግን የአውሮፓ ዲዝኒ እና ጎ ባላቸው ፕሮጀክቱ ላይ የአውሮፓው ማህበረሰብ ፍላጎትና ሰዎች ኢንተርኔት ላይ ስለሚፈልጉት ነገር የተረዳ አይመስልም ነበር። ኢስነር ግን ያለበትን የተወሰነ ድክመት ላለማመን በመፈለጉና ካትዘንበርግ ስልጣኔን ይቀማኛል ብሎ በመፍራቱ የራሱን ውድቀት አፋጠነ። እንደ እውነቱ ከሆነ ግን እንደ ካትዘንበርግ አይነት ችሎታ ያለውን ሰው ከዲዝኒ ካባረረ በኋላ ተፎካካሪ መሆን አልቻለም ነበር። ካትዘንበርግ ድሪምወርክስን ፈጠረ። ስኬታማ ስትሆኑ እዛ እንድትደርሱ ያደረጓችሁን ጓደኞቻችሁን፣ የስራ አጋሮቻችሁን፣ እድላችሁን ትረሳላችሁ። ስለዚህ ጥንካሬያችሁን፣ ድክመታችሁን እንዲሁም ጎዶሏችሁን ማወቅ መቻል አለባችሁ። ማስተዋል ያለባችሁ ነገር ግን ሁሉንም ነገር በእውነታው ዓለም ላይ እንዳለ አድርጋችሁ ማሰብ እንዳለባችሁ ነው።